በምግብ ዘይትና በሰባት የምርት አይነቶች የተሰማራው ፊቤላ አግሮ ኢንደስትሪን ጨምሮ በቡሬ ተቀናጀ አግሮ ኢንደስትሪ ፓርክ ጉብኝት ያደረጉት የንግድ ሚኒስቴር ከፍተኛ የስራ ኃላፊዎችና የአማራ ክልል ንግድና ገበያ ልማት እንዲሁም ኢንደስትሪና ኢንቨስትመንት ቢሮ ኃላፊዎች ቡድን ፋብሪካዎቹ የደረሱበትን ደረጃና ስራ የጀመሩ ተቋማት ሊቀረፉላቸው የሚገቡ ችግሮችን መመልከትና እልባት መስጠትን ታላሚ ያደረገ ነው። በጉብኝቱ ሀገሪቱ የጀመረችውን ከውጭ የሚገቡ ምርቶችን በሀገር ውስጥ የመተካት ሰፊ ዓላማ የማሳካት ስራዎች እንደተመለከቱ የገለጹት በንግድ ሚኒስትር ዴታው አቶ ሸት ያስፈው በፓርኩ አበረታሽ ተግባራት እየተከናወኑ መሆኑን ገልጸዋል። ዛሬ እዚህ ያየናቸው ፋብሪካዎች በጣም በሚገርም በፍጥነት የተሰሩ ናቸው። ሪችላንድም ያየነው ኢንደስትሪ ፓርክ ውስጥ ፌቤላንም ያየነው በፍጥነት ወደ ስራ የገቡ ፋብሪካዎች ናቸው። ብዙ ጊዜ ኤክስፖርታችን መጨመር አለብን እንላለን። ኤክስፖርታችን ሲንጨምር ጎን ለጎን ግን ኢምፖርት ሰብስቲቱሽን ላይ ደግሞ መስራት አለብን ተኪ ምርት ላይ። አሁን ዛሬ ቡሬ ላይ ያየናቸው ፋብሪካዎች የክልሉንም ያገረንም አይን የሚገልጡ እና ይሄን ሀገር የሚያሻግሩ ፋብሪካዎች ናቸው። በቀን 1.5 ሚሊዮን ሊትር ዘይት የሚያመርተው የፊቤላ አግሮ ኢንደስትሪ በ4.5 ቢሊዮን የኢንቨስትመንት ወጪ ተጀመረ ነው የሚሉት የፋብሪካው ባለቤት አቶ በላይነክ እንዴ። ከዘይት በተጨማሪ 5 ፋብሪካዎች ወደ ስራ የገቡ ሲሆን ጉብኝቱ ፋብሪካው በሙሉ አቅም ለመስራት ያሉበትን ችግሮች ሊፈታ የሚያስችል ነው ይላሉ። አሁን ለጊዜው ከዚህ ካካቢው መስመር ላይ የተወሰነ ኃይል ተሰጥቶን እየጠፋም እየበራም እየሰራን እንገኛለን። ይሄ በሙሉ አቅሙ ይሄን ትልቅ ፋብሪካ ሊያሰራ የሚችል አይደለም። ሌሎችም ፋብሪካዎች ይሄንን መሰረት አድርገው የተመሰረቱ ናቸው። ፕላስቲክ ፋብሪካውም ሌላው በዛሬው ዕለት 5 ፋብሪካዎች እየሰሩ መሆናቸውን ያው ቡድኑ አረጋግጧል። በክልሉ መካከለኛና ከፍተኛ ኢንደስትሪዎችን ጨምሮ በቡሬ አግሮ ኢንደስትሪ የሚገኙ 2 ፋብሪካዎች እንዲሁም የፊቤላ አግሮ ኢንደስትሪ በሙሉ አቅማቸው ማምረት እንዳይችሉ የኃይል አቅርቦት ትልቅ ፈተና ነው የሚሉት የክልሉ ኢንደስትሪና ኢንቨስትመንት ቢሮ ኃላፊ አቶ ግርማዊ ሽጥላ የኃይል አቅርቦት ችግርን ለመፍታት እየተሰራ መሆኑን ጠቁመዋል። በተለይ ከፍተኛ ኢንዱስትሪዎቹ በቀላሉ የኃይል አቅርቦት ከሌለ የምርት ስራው ብዙ መስተጓጎል ይፈጠርበታል። በፍጥነትም ይሁን በጥራትም ይሁን አስተማማኝ ምርት በማቅረብም ይሁን የራሱ ችግር አለውና የኃይል አቅርቦት ቦታ ከሶስተኛ ወገን ነጻ ሆኖ ተረክበናል። ለሚመለከተው አካል አስረክበናል። የመፈጸሚያ የፕሮጀክቱ ማስፈጸሚያ በጀትም ተገይቷል የሚል የጋራ ውይይት አካሄደናል። በባለ ሀብቶቹ የተጠቀሱ የውጭ ምንዛሬ የግብዓትና የኃይል አቅርቦት ችግሮች እንዲቀረፉ መንግስት በትኩረት እየሰራ እንደሚገኝ ሚኒስትር ዴታው አቶ ሸት ያስፋው ተናግረዋል። እነዚህ ኢንዱስትሪ ፓርኮች ፓወር ተጠቃሚ እንዲሆኑ ኦልሬዲ ጨረታው ወጥቶ ሂደት ላይ ነው ያለው። ተጫራቾች የመምረጥ ሂደት ላይ ስለሆነ መብራት ኃይል ያለው ይሄ በተሟላ መንገድ የሚፈታል። መንግስት በጀት መድቧል። ሂደት ላይ ነው ያለው ጨረታ እና ስለዚህ የፓወር ጉዳይ ኦሬዲ ልባት እያገኘ ያለ ነው። ሁለተኛው የውጭ ምንዛሬን በተመለከተ አሁን እያመረትን ያለ ነው። ለዘይት ፋብሪካዎቹ አገር ውስጥ እየተመረተ ያለው ምርት ሙሉ ሙሉ አይሸፍንም። ስለማይሸፍን ከውጭ ክሩድ ኦይሉን አምጥቶ እንደ ግብአት ለመጠቀም ዶላር ያስፈልጋል። ያለን አቅም ተጠቅመን መንግስት ትኩረት ሰጥቶ እየሰራ ስለሆነ ሁለቱም የውጭ ምንዛሪ ችግሩም የፓወር ችግሩም ፓይፕላይን ላይ ያለ ስለሆነ የሚፈታ ነው የሚሆነው። የቡሬ ተቀናጀ አግሮ ኢንዱስትሪ ፓርክ ከ4 ቢሊዮን ብር በላይ በሆነ ወጪ የተገነባ ሲሆን ከፓርኩ ግንባታ መጠናቀቅ ቀድሞ 2 ፋብሪካዎች በመግባት ስራ ጀምረዋል። ለኢቲቪ ራሄል ፍሬው ባህር ዳር።